የዛሬው የወጌ ርዕስ መስጠትን አስተምረዋለሁ ያልከው መቀበልን እየተማረ ነው። ባለፈው ስራ ከመፈታ ልጄን ላፋታ በሚል መንፈስ የኢንተርኔቱን ማሳስ በረብር አንድ ቪዲዮ አየሁ ከፈትኩት የሆነ ሰዎች የተሰበሰቡበት አዳራሽ ውስጥ ጣለኝ የሆነው ሰውዬ የድምጽ ማጓያውን ለመግደል በሚመስል ሁኔታ አንገቱን አንቆ ግን ራሱ እየተንፈራፈረ ያወራል ሰውየው በሚያነቃቃ ንግግሬ የሰዎችን ታሪክ ቀይሬያለሁ የሚል የመግቢያ ንግግር ካሰማ በኋላ በአዳራሽ ውስጥ ከሰበሰባቸው ሰዎች መካከል ለአንዱ ምስክርነቱን እንዲሰጥ የድምጽ ማጓያውን አቀበለው ድምጽ ማጓያውም ተገላገለ ምስክሩ ድምጽ ማጓያውን ተቀብሎ መናገር ጀመረ እዚህ ከመጣው በጣም ተቀይሬያለሁ በፊት አረቄ ጠጣ ነበር ከፍተኛ ጭብጨባ ተሰማ ለጭብጨባው ምስጋና ካቀረበ በኋላ ቀጠለ እዚህ ስልጣናውን መውሰድ ከጀመርኩ በኋላ ግን የምጠጣው አረቄ ሳይሆን ጠጅ ሆነ ያው ጠዋት ዳቦ በልቼ ስለምጠጣ ዳቦ በማር እንደመብላት ማለት ነው ማብራሪያውን ሳይጨርስ ማይኩን ተቀብለው ገፋፍተውና አካልበው አስቀመጡት ወዲያው ሌላ ምስክር ተጠራና ተነስተው መናገር ጀመረ በእውነቱ እዚህ ከመጣው ሁለት ነገር ተመረያለሁ አንዱ መጠጥ ማቆም ሲሆን ሁለተኛው ለሰዎች ችግር መድረስ ነው አንደቃቂው ሰውዬ በደስታ እየተቆነጠነጠ እስቲ በመሳለ ያስረዳ መጠጣት ያቆምኩት ያለ ማንገራገር በቀጥታ ነው ጭብጨባ በኋላ አረቄ ሸጡልኝ የነበሩ ሴትዮ እኔ ብቻኛ ጠጫቸው መጠጣት ሳቆም ችግር ላይ በመውደቃቸው ለችግራቸው ለመድረስ ስል አሁን አረቄ በመጠጣት ላይ ይገኛለሁ እንዲህ እኮ ነው የኖርን ያለ ነው አንዳንዴ የምናዘጋጀው ሌሰን ፕላን ሌላ ተማሪው የሚማረው ሌላ ይሆናል እየተላለፈን እኮ ነው የምንጋጨው አሁን በቀደም ራሱ የሆነው መጠጥ ቤት እያንዳንዳቸው ደልደል ያሉ ሌሎች ሁለት ሰዎች የሚወጣቸው ሁለት ሰዎች በድንገት ገቡና ያላችሁን ቁጭ ቁጭ አድርጉ አሉ ጥቂት ሰዎች ያላችሁን ሲያስቀምጡ በርካቶች ራሳቸውን አስቀመጡ ሊሰጡ የሚችሉት ራሳቸውን ነው ብቻ ሰዎች የጠፋበትን ቃ እንደሚፈልግ ሰው የሁሉንም ኪስ በርብረው መላጣ ካደረጉላቸው በኋላ ሊወጡ ሲሉ ከሁለቱ አንደኛው ወደ አስተናጋጅ ዞር ብሎ አንዳንድ መለክ ያቀዳላቸው ብሎ ተወጣ የሌባ ደግ እንግዲህ ምናልባት የሆነባቸውን እንዲረሱ ይሆናል ታዲያ ሰዎቹ ከወጡ በኋላ ጠጪዎቹ ፖሊስ ይጠራሉ ብለን ስንጠብቅ ደጋግ ሌቦች ናቸው ብለው የመስጋና ዝግጅት ካላዘጋጀን አሉ እዚህ ሀገር በካራቴ ጠለዙንን ሰዎች ካባ እንደምናለብሰው ማለት ነው ይሄ ህዝብ እኮ በቃ ጥፍ ብሎ ግራ ነገር ሆነ በደሉን አይተህ ዘወርትልና አፉን ከፍቶ ስታየው በቃ ሊጮህ ነው ላግዘው ብለ መጮህ ስትጀምር አስቀይሶ እልል ሲል ታገኘዋለህ ለነገሩ የዚህ መጠጥ ቤት ሰዎችን ብቻ እንደ ሳምፕል ወስዶ ህዝቡ ይያሉ ማውራት ፍትሃዊ እንዳልሆነ አውቃለሁ ቢሆንም ግን ህዝቡ እየተባለ ሲወራ የሆነ የሚያምር ነገር አለው የሆነ አዋቂ የሚያስመስል ነገር አለው ስለዚህ አሁንም ቢሆን ወሬውን ለማሳመር ያህል ህዝቡ ይያልኩ ለመቀጠል እገደዳለሁ በነገራችን ስር የዚህ መጠጥ ቤት ሰው ወትሮም የተለየ ነው ከዚህ ቀን በፊት ባለው አንድ ቀን ራሱ በድንገት መጠጥ ቤት ውስጥ ድብድብ ተነሳ ብጥብጡ በማንና በማን መካከል እንደሆነ ከማወቃችን በፊት ግን የተፈነከተው ተፈንክቶ የሚሰበረው ጠርሙስ ተሰባብሮ በረደ በዚህ ጊዜ በተረምሱ መካከል በሰላም የተቀመጠ አንድ ጠጪ አስተናጋጁን ይጠራና በቃ እዚህ ቤት በሰላም መጠጣት አንችልም ቆይ ለምን የሰከሩት ነጥላ አታስወጣ ለምን አስወጣለሁ ሳይከራከሩ የሚከፍሉት እኮ እነሱ ናቸው
بلوت سندسك عمشن لنجرو ماريو تشمي مفلجوت اندي هالا هزبنا زم بلون دسك كرسو جات ايقوتن يمي كفل اندسك كرسو انسو بيات افو انيات افاو يميل اندسك كرسو ارسبرسو تابت ابي ميلو متات بيتوست ارموس يتورا ورا راسو تكونيزو بس اتاي ميتتا نمي هوي متات بيتو عرق اتاشي مهابر كات اجت اجوش مهابر غربمت توابر للي بوتشوست اوتا لبغزات من جدنيون ارداتا يلمنو ايه كويس لك امام براشارانو اقول لك امام بر يتشجروتن النجز بلو كن يو كتشجرنا يسبسبونا ገንዘባችንን በዱቄትና በሳሙና መልክ ከመለሱልን በኋላ ለጋሱ አስተዳዳሪ የሚልና ፎቶአቸው በትልቁ የተካተተበት ባነር አሰርተው የሰፈሩ መግቢያና መውጫ ላይ ሰቅላሉ። በመለመንም በባነሩም መውጫና መግቢያ ሳጡናል። የሰበሰቡትን መልሶ በመስጠት ለጋስ መስሎ የመታየት አባዜ አሁን በቀደም ከላይ ከላይ በሰፈሩ ያሉ ለጋሶችን ለማመስገን ውስጥ ውስጡን ደግሞ ራሳቸው ለማሞገስ ስብሰባ ጠርተው መስጠትን መካፈልን ልመድ ምናምን እያሉ የሰጣቸው ማህበረሰብ ማስተማር ጀመሩ። እኔ ምለው ግን ሁሉም ማይክ ሲይዝ መድረክ ሲያገኝ በቃ የኛ አስተማሪ ነው አይደል የሚሆነው? ሌላው ሁሉ ይቀር አሁን ለዚህ ህዝብ የተካፍሎ መብላት 101 ኮርስ ይሰጣዋል እንዴ? በዚህ የኑሮ ውድነት ማህበረሰቡን ወገቡን ደግፎ ያዘውኮ የመደጋገፍ ባህሉ መስሎኝ እንደውም እንደ ህዝብ የቆምነው ካለን እሴት ሁሉ ተካፍሎ መብላት የሚባለውን ተለቃልቀን ስላልደፋ ነው። ኢኮኖሚ የቆመው በኢኮኖሚ ፖሊሲ ሳይሆን በመረዳዳት ፖሊሲ ነው። ለማንኛውም ሊቀመንበር ተረዳዱ የሚል ትምርታቸውን ሳይጨርሱ ማማርገጫቸው የኔ ፈላስፋ አቋረጡልኛ። ሊቀመንበር መስጠትን አስተምረዋል ያልከው የቀበሌህስ መቀበልን እየተማረልህ ነው ብለው ሊቀመንበርን ኮታቸውን ሲያስወልቋቸው እኛ ደግሞ ጭብጨባ ለበስናቸው። ሊቀመንበር መቀመጫቸው ላይ ሲቁነጠነጡ ከቆዩ በኋላ ፖለቲካ ሳታውቂ ዝም ብለሽ አትዘባርቂ ብለው በግጥም ከተሳደቡ በኋላ በድንገት እስቲ ቀላል ጥያቄ ልጠይቅሽ ባይደንን ታውቂዋለሽ? እማማ አይናቸውን አጨንቆረው ያዩ ባይደን ባይደን እዚህ ሰፈር ነው ታች ሰፈር? ሊቀመንበር ፉጨት የመሰለች ሳቃቸውን ካሰሙ በኋላ አየሽ የነን ያልኩሽ ምንም አታውቂም ለማንኛውም ለሌላ ጊዜሽም ባይደን ማለት የአሜሪካ ፕሬዝዳንት ነው። ማማርገጫቸው ሳቅ ብለው የሊቀመንበርን የመዝጊያ ፈገግታ ካጀቡ በኋላ አንተስ ካሳይን ታውቀዋለህ? ካሳይ ደግሞ ማን ነው? አየህ አንተም የምትመራውን ህዝብ በደንብ ታውቅ ኖሮ ማለዳ ስትወጣ ተክቶ ቤቴ የሚገባውን ካሳይን ታውቀው ነበር። ብለዋቸው ሊቀመንበር በተጨማሪ ሸሚዛቸውን አውልቀው ሚስታቸውን ሰብስበው ሊያናግሩ ሲሄዱ የኛ ስብሰባ ተበተነ። ሊቀመንበርዬ ካለ ስራው እየገቡ እኮ ነው ስራውን የሚሰራ የጠፋው። ወንበሩን ያዙት እኮ የማዘር ትሬዛን ሌጋሲ ለማስቀጠል አይደለም። እኛ አይ መስመር ላይ ያለው ኑሯችንን ያስተካክላሉ ብለን سنጠብቆ እርሶ ቀይ መስቀል ሆኖ ወርፍ አሁን እንደው በሞቴ የዚህ ሰፈር ችግር በርዳታ የሚፈታ ይመስሎታል? ኑሮው እንደው እንኳን በርዳታ በወጥ መድም የሚያዝ አይመስለኝም። በነገራችን ላይ እነዚያን እንጀራ ከሰጋቱራና ከጀሶ ጋር ቀላቅለው ይያልን ስናማራራቸው የነበሩትን ሰዎች ይቅርታ መጠየቅ ይኖርብናል። እዚህ ሀገር መቼም ፈጠራን ያለ ማበረታታት አባዜ ከጥንት እየተወራረደ የመጣብን ችግር ነው።
እንጂ በዚህ ኑሮ ውድነት እንጀራን ከባድ ነገር ጋር ቀይጣው የሚለው ክስ ቅንጦት አይሆንም? እንደውም እንጀራን ቀይጣው ሳይሆን ከንጹህ ጀሶ የሚጋግሩበት መንገድ እንዲፈጥሩ ማበረታታት ይኖርብናል። ሲጀምር ከአፈር ለተሰራ ሰው ጀሶ እንዴት ባዕዱ ይሆናል? ወገን ያስተዋለን እንጂ ያለነው እኮ ከጥቂት አመታት በፊት ምግብ ቤት ከፍተን በመናስመረቀበት ገንዘብ ምግብ ቤት ገብተን እየበላን ነው። ሱሪ የምንለብሰው እኮ እጣ ከወጣልን ብቻ ነው። የመር ባለፈው አንዱ ጅንስ ሱሪ ተከሻው ላይ ጣል አድርጎ እጣ ሲያስጠላይቻለሁ። የመረን ነው። ያው እድለኛ ካልሆንን አንሶላ ገልድመን ሳናስበው የሆነ ብሔር ብሔረሰብ ጭፈራ ላይ ያለን ሊመስለን ነው። እና ይሄን እልል የተባለለት ንጹህና ያልተቀሸረ ድህነት ነው በመደጎም የሚያቆሙት? መንግስት ራሱ ይሄን ያህል አድገናል ሲለን ምናልባት አግድም አድገን ይሆን ብለን እኮ ነው የምናልፈው። በነገራችን መሃል ያኛው መንግስት ራሱ ፓርላማ በገባ ቁጥር የሚያውለበልባት 11% የምትባል ባንዲራ ነበረችው። አንድ ቀን የያኔው ጠሚ በፓርላማ ንግግራቸው ኢኮኖሚያችን በ11% በማደጉ እያሉ ሲያወሩ እማማረጋጫቸው እንጂ ሰውዬ ቁጥሩን የሚያነቡት ከጓዶቻቸው ቅንድብ ላይ ነው እንዴ? ለጠቅላላ ውቀታችሁ ግን ትውልዱ የሚፈልገው እንድትረዱት ሳይሆን እንድትረዱት ነው። ይሄው ፌስታሊዞ የተዝካር ሰልፍ ላይ ሰልፊ የሚነሳ በመለመኑ የሚኮራ ትውልድ እየፈጠረን ነው። የምር ትውልዱን ሰጪ እናደርጋለን ብላችሁ ተቀባይ ያደረጋችሁት። አሁን የሆነ መስሪያ ቤት ጉዳይ ለማስፈጸም ሄደን ቄጤማ ጎዝጉዞ ይጠብቁናል ብለን ስናስብ ኪሳቸውን ከፍተው ይቀበሉናል። አሁንም አንደው የሚወዳደሩት ስንት ሰው አጉላላንና ስንት ጉቦ በላን በሚል ይመስለኛል። አንድ ከንቲባ ነው አሉ። የሌላ ከተማ ከንቲባ ቤቱ ይጋብዝና ሲበላ ሲጠጣ ቆይቶ ቤቱን ማስጎብኘት ይጀምራል። በጉብኝቱ መካከል ታዲያ እንግዳው ይጠይቃል። በጣም የሚያምር ቤት አለ። መቼም በመታገኘው ደሞ ዘይን ማድረግ እንደማይቻል አውቃለሁ። እናማ ለመሆኑ ሚስጥሩ ምንድነው ሲለው ጎትቶ ወደ መስኮቱ ይወስደውና ያ መንገድ ይታያል? አዎ ያ መሃል የተቆፋፈረው። አዎ እንግዲህ መንገዱ የተቆፋፈረው የመንገዱ ግማሽ በጀት እዚህ ቤት ላይ ስለዋለ ነው። በሌላ ጊዜ ይሄ ተጋባዥ በተራው ጋባዥ ይሆንና ቤቱ ይጋብዘዋል። ታዲያ እንዲሁ ተበልቶ ተጠጥቶ ካለቀ በኋላ በተራው ቤቱን ሲያስጎበኘው ያንተ ቤት ደግሞ ከኔ በጅጉ ይልቃል። አንተስ እንዴት በደሞዝ ይሄን የመሰለ ቤት ሰራ? ጋባዡ ከንቲባ ልክ እሱ እንዳደረገው ጎትቶ መስኮት ጋር ይወስደውና ያ ድልድይ ይታያል? የምን ድልድይ? ምንም አይታየኝም። አዎ ያው ድልድዩ ያልታየ የድልድዩ 100% እዚህ ቤት ላይ ስለዋለ ነው። እናም የማይታየ ሪፖርት ፕሮጀክት የምትሰሩ እረፉ። እኛ ቀለማማ ህይወት ይሰጡናል ስንል በተሳሳተ ሁኔታ እየተረዳችሁን እናንተ ቢሮአችሁን ቀለም ተቀባላችሁ። ይሄን ያህል መንገድ ሰርተናል የሚለውን ዜና የምንሰማው በመንገድ ጦት የትራፊክ መጨናነቅ ላይ ቆመን ነው። ይሄን ያህል ሆስፒታል ገንብተን ስትሉ እኛ ግን ውጭ አገር ታከሙ የሚል ወረቀት ይዘን መንገድ ላይ የለመንን ነው። በርግጥ አንተ በአግባቡ ላስተዳድር ብትለው በአግባቡ ለመተዳደር ፈቃደኛ ያልሆነ እልፍ ሰው አለ። ከእንትና ወገን ነኝ ብሎ ራሱን የፈለገው እንደሚደረግለት ሙልቃቃ ልጅ ቆጠረ። አሁን ባለፈው ቀበሌ ለሆነ ጉዳይ ሄጄ ወረፋ ጠብቃለሁ። ድንገት አንድ ከላሊበላ ጠርዝ ላይ የተገመሰ የሚመስል ማአት ሰውዬ መጣ። እኛን ወረፋ ጠባቂዎቹን ከነ ወረፋችን ረስቶን አልፎ በቀጥታ ሐላፊው ዘንድ ደረሰ። አተነፋፈሱ አካባቢው ላይ ያለውን አየር በሙሉ እየተስገበገበ ወደ ሳምባው ለማስገባት የሚታገል ይመስላል። አየሩን ራሱ ትንፋሽ አሳጠረው።
ብቻ ሐላፊ ፊት እንደተገተረ ምንድነው እየተደረገ ያለው? ሐላፊው ካጎነበሰበት ቀናም ሳይል እባኮ ወንበር ሰው ይቀመጡ ወንበርህን እዚያው ወንበር ላይ ተቀምጭ አንተ ላጫውት አይደለም የመጣውት እሺ ችግር የለም መሬት ላይ ይቀመጡ ሰውየው አካባቢ ላይ ቀረውን አየር ጠራርጎ ካስገባ በኋላ ቀድሞ ከነበረው ቁመት በጥፍ ያደገ መሰለ ወደ ላይ ሲያድግ ጣሪያው ገጭቶት ሳይሆን አይቀርም ጎንበስ ብሎ ለመሆኑ ማን እንደሆንኩ ታውቃለህ ብሎ ስሙን ከብሄሩ አስተባብሮ ጠራ ሐላፊው ቀናለና እሺ በቃ ለርሶም ለብሄሮም አንዳንድ ወንበር ይሳቡ ብሎት ቀበሌው ስታይቶ የማይታወቅ ሳቅሳቅ እኔም ብለው ግን በቃ እንዲህ ልንቀጥል ነው ማለት ነው በዚህ ደሃ ሀገር የናንተንም የብሄራችሁንም ፍላጎት እንዴት እናሟላለን ቆይ እኔ ማን እንደሆንኩ ታውቃለህ የምትሉ ሰዎች ግን ማን እንደሆናችሁኛ ለምን ትጠይቁናላችሁ ማለቴ ለምን ማንነታችሁን ኢንተርኔት ላይ አስገብታችሁ ጉግል አታደርጉ እኛ የሚል ቃል እኮ አጥር ነው እኛ እንደዚህ ነን ማለት እኮ በአንድ ሀገር ውስጥ ከሌሎች አይደለም ከራስ ይነጥላል በዘመነ አንድነት ውስጥ ተለይቶ የኔና እኛ ውስጥ አንድነት ቦታ የለው እንዶም እኛ ምንድነን ለሚለው ጥያቄ ቅድም ጉግል አድርግ ብያል ነበር መልሱን አገኘሁት በቃ አንተ ሰው ነህ ከዚህ ዝቅ ማለት ትችላለህ ከፍ ማለት ግን አትችልም በፍጹም ደግሞ እኛ እንዲህ ነን ይሉ ከነበሩ ተማር እንጂ ያው ዓለም ሽክር ክርናት ብለው ነው ያለ ሁሉም ነገር ይደርስልናልም ይደርስብናልም ጃንሆይ በስደት ከነበሩበት እንግሊዝ ከተመለሱ በኋላ ዙፋኑን ተዳፈርክ ያሉትን በላይ ዘለቀ በስቅላት እንዲቀጣ ሲወስኑ ቅጣቱ ወይም ገመዱ መንግስቱ ነዋይ እጅ ላይ ወደቀ። ያን ጊዜ መንግስቱ ነዋይ መቶ አለቃ ነበር። ከጥቂት መስመሮች በፊት ህይወት ሽክርክሪት ናት አላልኩህም? ታሪክ በገመድ ዙሪያ ዞሮ እንደገና ራሱን አሻሽሎ ደገመ። ከ21 ዓመት በኋላ መንግስቱ ነዋይም በመፈንቅለ መንግስት ተጠርጥሮ እጁ ላይ የነበረው ገመድ በተራው አንገቱ ላይ ጠለቀ። ዓለም የሰጠውን ብድር መልሳ የምትሰጥ ታማኝ ዳኛ ናት። እናማ ከትናንት መጣያውን ሳይሆን መማሪያውን ታሪክ እንወሰድ። አረ ግን እንዴት ነው ያለንበት ምስቅልቅል አይናችሁ ውስጥ መግባት ያቃተው? ለጆሮአችሁ ያልመጠነው? አሁን ሊቀመንበር ባለጉዳይ የሚያናግሩት ጆሮአቸው ላይ ሄድፎን ሰክተው ከውስጥ ሙዚቃ ያዳመጡ ነው። ሙዚቃ ይወዳሉ ብሎ የሚጠይቅ የዋህ አድማጭ ይኖራል። ይህ ግን የተሳሳተ ግምት ነው። ሄድፎን የሚያደርጉት የቀበሌውን ህዝብ ምሬት ከሙዚቃ ጋር እየቀላቀሉ ለመስማት ነው። ለምሳሌ እትዬ አስቴር ቢሮአቸው ቆመው ስለቤት ማጣታቸው ሲያወሩ ሊቀመንበር በሄድፎን በታሰራሉ ድማሙ እልፍኛ ዳራሽ የሚለውን ዘፈን ይሰማሉ። ታዲያ ለትዬ አስቴር የቤት ጥያቄ መልስ ይሰጣሉ ብለን سنጠብቅ የሰራሹ እልፍኛ ዳራሽ ህገወጥ ስለሆነ ይፍረስ ብለ ይወስናሉ። ወትሮስ ትዬ አስቴርን ካስቴር አወቀ ቀይጠው የሰሙ እንዴት መፍቴን እናፍቃለን። አረቢያንስ በሄድፎን የምታዳምጡትን ምረጡ። ለምሳሌ የአዲስ አበባ ችግሮችን እንዴት አማረች አሸበረቀች አማረች አሸበረቀች ከሚለው ዜማ ጋር ቀይጠን እናዳምጣለን። የተሳሳተ ትርጉም እኮ ነው የሚሰጠን። ባይሆን የአዲስ አበባን ችግር ማዳመጥ ያለብን ዳንቴል ተሰራለሽ ለዛኛው ቤትሽ ምናምን ከሚለው ዘፈን ጋር ነው። እናማ ቋንቋችን ጭምር ተደበላልቋል። መጋራትና ማጋራትን አምታተን መስጠት ያለበት ተቀባይ መቀበል ያለበትም ተቀባይ ሆኖ ራሱን የሚረዳውን ቁጥር እንጨምራለን ብለን سنጠብቅ እጁን የዘረጋው በስቶልናል።
በዚህም መስጠት መቀበልን ወልዷልና እንኳን ማርያም ማረች በሉት አመሰግናለሁ።